ብዙ ጊዜ ሰዎች ከሰው ጋር ያላቸውን ተግባቦት ወይም ደግሞ መግባባት ሲፈትሹ በጣም ደካማ ነኝ ወይም ደግሞ በጣም ጥሩ ነኝ ብለው ስለራሳቸው ሊናገሩ ይችላሉ። በመሰረታዊነት ከሰዎች ጋር ያለንን ተግባቦት፣ መግባባት፣ አንድነት ለማጠናከርና በሄድንበት ቦታ ከሰዎች ጋር ያለን ግንኙነት ጥሩ እንዲሆንልን እነዚህን ነገሮች ብናደርግ መልካም ነው ይላሉ የዘርፉ ባለሙያዎች። ለዛሬ እነዚህን ነጥቦች ለእናንተ ነግራቸዋለሁ። ቀጥታ ወደ መረጃው እንሂድ። እንግዲህ የመጀመሪያው ትልቁ ነጥብ ከሰዎች ጋር ያለን ተግባቦት እንዲዳብር መሰረታዊ ማድረግ ያለብን ነገር ምንድን ነው ሲባል የሚመጣው የድምጻችን ጣና እንደ ሐሳባችን ማቀየር ይላል። ይሄ በጣም መሰረታዊ ነጥብ ነው። በንግግር ወቅት አንድ ጣና ብቻ ያለው ወጥ ንግግር ማድረግ፣ ለሐዘኑ፣ ለደስታው፣ ለቁጣው ተመሳሳይ ድምጻት መጠቀም የአድማጭን ትኩረት እንዲበታተን የሚጋብዝ ነውና ለምን የምንናገረውን ንግግራችንን ዜማ መስጠት ሚለው ሊያስኬደን ይችላል። በጣም በሚያምር ዜማ ብናስኬደው፣ በሐዘኑ ሐዘናዊ ስሜት ብንፈጥርለት፣ ደስታው ላይ እንደዛው፣ በጣም ደግሞ ኃይል በሚፈልገው ላይ ኃይልን እየተጠቀምን ስንሄድ የንግግራችን ዜማ አድማጫችን ሳይሰለቸው በስሜቶቻችን የእሱም ስሜት አብሮ እየሄደ እስከ መጨረሻው እኛ ንግግራችንን እስኪናቆም ድረስ ከኛ ጋር እንዲሆን ያስገድደዋል። ከዛም አንጻር የድምፃችንን ጣና እንደ ሐሳባችን መቀየር በጣም ጠቃሚ ነው። ይህን የመጀመሪያ ሐሳብ በግንኙነታችሁ ላይ ተግብሩት ይላሉ የዘርፉ ባለሙያዎች። ሁለተኛው ደግሞ ፍሬ ሐሳቡን በተወሰኑ ቃላት መግለጽ ነው። የሰው ልጅ ትኩረት ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሐሳብ መግለጽ መልካም ነው። ብዙ ሰዎች እንግዲህ ሐሳባቸውን ሲገልጹ ያንዛዙታል። ፍሬ ነገሩን እስክንስተው ድረስ ሳያንዛዙት እናገኛለን። እሱም የዚህ ችግር ተጠቂ ከሆኑ ሐሳባችሁን አጭሩ፣ ፍሬ ነገሯን ብቻ በመናገር አድማጮቻችሁን ትኩረት መሳብ ትችላላችሁ። ይሄ በጣም በጣም ጠቃሚ የሆነው ነጥብ ነው። ንግግር ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ የሚል ነው። ከአንድ ሐሳብ ወደ ሌላ ሐሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክር ማድረግ መጨረሻቸው የማያምር ነው። ስለዚህም ትኩረትን በአንድ ሐሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱን የጠበቀ ንግግር ማድረግ፣ እርሱንም አጠናቅቆ ወደ ሌላው መሻገር ተገቢ ነው። አራተኛ የፊት ገጽታና የእጅ እንቅስቃሴን በቅጡ መረዳት የሚል ነው። በንግግር ወቅት ያለን የፊትና የእጅ እንቅስቃሴ ስለምንናገረው ሐሳብ የሚያበረክተው አስተዋጽኦ አለ ይላል። ለምሳሌ ብሎ ምሳሌውን ሲያስቀምጥ እንዲህ ይላል፣ አስደሳች ሐሳብ ለመናገር እየሞከርን የፊት ገጽታችን ማኮሳተር፣ ማጨማደድና የአይን ሽፋሽፍትን መሰብሰብ ለአድማጮቻችን ተቃራኒ መልእክት ይልካል። ስለዚህ ከምንናገረው ሐሳብ ጋር ውህደት ያለው የፊት ገጽታና የእጅ እንቅስቃሴ ሊኖረን ይገባል ይላሉ የዘርፉ ባለሙያዎች። ወደ መጨረሻ መረጃችን ስንሄድ በየንግግሩ መሃል የሚገቡ ድምፆችንና የቃላት ድግግሞሾችን ማስቀረት በግንኙነት ወቅት ጠቃሚ የሆነ ነገርን ለመፍጠር ያስችላል ይላል። ብዙውን ጊዜ ሰዎች ሐሳባቸውን ከመከታተል ይልቅ ወደዚህ ድምፀት አተኩረው እንዲያፌዙ ይጋብዛል ይላል። ለምሳሌ ምን እንደዚህ ብዙ የቃላት ድግግሞሽን የሚፈጥሩ ንግግሮች የመሰልቸት አድማጭን የማድከም ባህሪ ያላቸው እና እነዚህ ነገሮች ብናስቀር መልካም ነው። በምትነጋገሩበት ከሰዎች ጋር ባላችሁ ግንኙነት ንግግሩ የሚገቡ ድምፆችን በጣም ብትቀንሷቸው፣ ከቻላችሁ ብታስወግዷቸው፣ እንደዚህ አይነት ነገሮችን ደግሞ ለማስተካከል ራሳችሁን ከመስታወት ጋር አድርጋችሁ መስታወት እያያችሁ ንግግር ብታዳብሩ፣ ፍሰት ያለው ለዛ ያለው የማይጎረብጥ አድማጭን የሚያረካ ሲሰሙት ደስ የሚያሰኝ ንግግር እንድትችሉ እነዚህን ነገሮች ብትለማመዷቸው ጥሩ ነው። ከሰዎች ጋር ያለንን ተግባቦት ለማዳበር የሚረዱ ጠባያት ብለን እነዚህን ንጥቦች ለእናንተ አቀርበንላችኋል። በጣም እንደወደዳችኋቸው ተስፋ እናደርጋለን። በቀጣይ ደግሞ ሌሎች አሪፍ አሪፍ መረጃዎችን እናቀርብላችኋል። ከዛሬ ተሰነባበትን። ሰላሙኑልኝ። ባላችሁበት ደስ ያለ ቀን ደስ ያለ ምሽት እመኝላችኋለሁ። ባይ ባይ።